መፍጠን ይሁን በኢየሱስ የሚያፈጥን እግዚአብሔር ግራስ አስፈጻሚው ግሬስ በኢየሱስም ተናገርኩ አንተ ሰው ትፈጥናለህ በኢየሱስም አንተ ሰው ይሁን በክርስቶስ ኢየሱስ ደም ትንጥዬ ነገር ይሰጣል ይሁን ያ ነገር ደግሞ ፕሮሞት ያረጋል ፕሮሞት ፕሮሞት በኢየሱስ ክርስቶስም በጌታ በኢየሱስም እግዚአብሔር ዮሴፍን ከእስር ቤት ሊያወጣው ሲፈልግ ምንድን ነው ያረጋው ለፈርዖን ህልም ሰጠው ይሁን በጌታ በኢየሱስ ክርስቶስም እዚህ ግባ በማትባል ምክንያት እግዚአብሔር ነጥቆ ወደ ክብር ያወጣል በኢየሱስም ነጥቆ ወደ ከፍታ በኢየሱስም ነጥቆ በኢየሱስ ክርስቶስም በትላንትና በዛሬ መሃል ቢው በዛሬ እስር ቤት ነበር በሚቀጥለው ቀን ደግሞ ቤተ መንግስት እንደገባው በኢየሱስም ባንተ ህይወት ባንዲት ቀን በ24 ሰዓት ውስጥ እግዚአብሔር ለውጥን ያመጣል በማጠብቆ መንገድ ቤተን እግዚአብሔር ይጎበኛል በኢየሱስም ጉብኝት ሆነ በኢየሱስም ጉብኝት ሆነ በኢየሱስም ጉብኝት ሆነ የእግዚአብሔር እጅ ጣልቃ ገባች የእግዚአብሔር እጅ ጣልቃ ገባች መንፈስ ቅዱስ ጣልቃ ገባ ሃሌሉያ ይው የተነገራችሁን ቃል ያስፈጽም የእግዚአብሔር እጅ ጣልቃ ገባች ሃሌሉያ ሳቅ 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 ይሳቅ ይወለዳል በፊትሽ የሚያስቅሽ ነገር እጅሽን ባፍሽ ላይ የሚያስቅ ጌታ ሆይ አረ በኢየሱስም ሳቅ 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 የሳቅ አመትሽ ነው እየሳቅሽ ሊያስለቅስ ወጣ ከአንቺ በእጥፍ የሚመለስ ሊያሳዝንሽ መርዶ ሊያሰማሽ የተለያየ ብሬኪንግ ኒውስ ያሰበው አሳፈርኩት በኢየሱስም አሳፈርኩት በኢየሱስም አፈረ ዘንዶ ወከባው ምናምን ወደ እግዚአብሔር ያስጠጋሽ ነው እግዚአብሔር ግን መጀመሪያ ላይ የተናገረው ያ ነው በቃ በህይወትሽን የሚወርሰው አለቀ ያ ነው የሚወርስሽ እንጂ የጠላት አጀንዳ ለአንዴና ለመጨረሻ ጊዜ ፈርሷል ለአንተ ስል አዘገየዋለዋል አሜን እግዚአብሔር ለእናንተ ብሎ የሚቀይረው ፕሮግራም አለ ለአንዳንዶቻችሁ አሜን ኢየሱስ ጌታ ለአንዳንዶቻችሁ ሲል እግዚአብሔር የሆነ የሚቀይረው ፕሮግራም አለ አሜን ኢየሱስ ጌታ ሃሌሉያ ለምን መሰላችሁ ፕሮግራም ስላለባችሁ ብትዘገዩ እንኳን እጃችሁን ይዞ የሚያወጣ እግዚአብሔር መንፈስ ከእናንተ ጋር አለ ሎጥ ዘገየ እጁን ይዞ ነው ያወጣው ለእናንተ ተብሎ የሚቀየር ፕሮግራም አንዳንድ ሰዎች እዚህ ውስጥ ያላችሁ ከባድ ሰዎች አላችሁ ከባባድ ሰዎች አላችሁ ይሄ እግዚአብሔር ለእናንተ ሲል አዋጅን በአዋጅ የሚቀይር መንግስት ያወጣ አዋጅ አለ ሰዎች ያወጡት ነገር አለ እግዚአብሔር ግን ገልብጦ ፕሮግራም ስላለባችሁ መፍጠን ስላለባችሁ መሄድ ስላለባችሁ ትልልቅ ፕሮግራም ተሸክማችኋል ትልልቅ አጀንዳ ትልልቅ ነገር የትሉት የቤተሰቦቻችሁን ይው ቤተሰብ ላይ የተቀመጠውን ከርስ ብሬከሮች ናችሁ እናንተ አሜን የብዙ ሰው እንጀራ ያስቀመጠባችሁ የብዙ ሰው ፕሮግራም የተጫነባችሁ ሰዎች አላችሁ እናንተ መፍጠናችሁ ግድ ይላል ከዛሬ ምሽት ጀምሮ መፍጠናችሁ ግድ ይላል ለምን መሰላችሁ መዘግየት አትችሉም ከዚህ በላይ አዘግየው ተመቷል አሜን አዘግየው ተመቷል በኢየሱስ አዘግየውን መጥቼዋለሁ በኢየሱስ አንቺ ዲቦራ ሆይ አንቺ ዲቦራ ሆይ አንቺ እስከምትነሺ እስከምትቆሚ ድረስ እስከምትነሺ ሃያላን ከምድር ላይ አለቁ አነሱ ስለዚህ ትፈጥናላችሁ ትፈጥናላችሁ ሃሌሉያ ሩት ሃሌሉያ ቀይ ባህር ከፊለሽ ተከፈለ ሩት በኢየሱስ ምን ያለሽ ሩት አይዟችሁ አላችሁ እግዚአብሔር እንደዚህ አላችሁ ይላል መጽሐፍ ቅዱስ ሲናገር አሁን የምታያቸውን ግብጻውያን ለዘላለም አታያቸውም ተመንፈስ ቅዱስና አንቺ የምታቁትን ሃሌሉያ በኢየሱስ ክርስቶስም ትሰናበቻለሽ ከህይወትሽ ሳይ አሜን አሜን ውይ ያስ ውይ ኢየሱስ ሰይ አሜን አሜን ጌታ እኮ ነው ብለሽ ቲሸርት ላይ እንደዚህ ነበር ሳይ የነበረውና ከዛሬ ጀምሮ ጀምሪ ይኸውልሽ እችል ስትጀምሪ ነገሮች ብርግድግድግድግድ እያሉ ይከፈታሉ አሜን ይኸው ጀምሪ ዛሬ ጌታ እኮ ነው በይ አሜን ጌታ ጀምሪ ተራመጂ አንድ እርምጃ ወደፊት ይሄን ጌታ ተራመጂ ኢየሱስ ጌታ ነው አንቺ ሴት ትልቅ ነገር አለብሽ ይኸውልሽ የእስራኤል ህዝብ ማለት ነው የእስራኤል ህዝብ ከፊት ለፊት ምን አለ ቀይ ባህር አለ ከኋላ የፈርዖን ሰራዊት አለ ከዛስ ምን ሆነ እዛ ህዝቡ ሙሴ ላይ ጮኸ ሙሴ ወደ እግዚአብሔር እንደዚህ አለው ምን ትጮህብኛለህ አለው አሜን ምን ትጮህብኛለህ እሱ እግዚአብሔር ካንቺ ጋር አለ ተራመጂ በታቤ ኔ 16 ጌታ እኮ ነው ብለሽ ጀምሪ ቲሸርቶችን አሳትሚ በቃ አሁን በቃ ፈታ በኢየሱስ ጌታ አቋቋምሽን አስተካኪ ምን ያለሽ መሰለሽ ዘሁሉ 23 ላይ 24 23 ላይ የተጻፈ እግዚአብሔር ቃል አለ ምን የሚል እግዚአብሔር ቃል አለ እንደ ሴቲቱ አንበሳ ቆሟል ሃሌሉያ ይህ ህዝብ አለ በቃ ያስፈራል ኳንቺ ምንም የያዘው ያጨበጠው ነገር የለም ጫስ ዝም ብሎ ምድረ በዳ ያደከመው ጫሙ በቃ ምንም
ምድረ በዳ ያደከመው ህዝብ ነው። ግን ባላቅ አያቸውና ፈራቸው ይላል። እንዴት እንዴት አቋቋሙ ያስፈራላል። ለምንም እኮ አላረገም ቁጭ ብሎ በቃ እና ናና አርገብን። ይሄ አንዴ የተባረከ ነው መርገም አልችልም አለ። አሜን። አቋቋመውን አይቶ በቃ የጨከነ ትውልድ ነው ከእግዚአብሔር ጋር የታገሰ ቃል። ምክንያቱም ቀን ያደነው ነው ማታ ይበላዋል ይላል መጽሐፍ ቅዱስ። በቃ የሚቻል ትውልድ አይደለም። ስለዚህ አንቺ የምትቻይ አይደለሽም። አቋምሽን አስተካክይ። አሁን ከዚህ በኋላ በኢየሱስ ስም አታቀርቅሪ፣ ቀና በይ። ኢየሱስ ጌታ ነው። ከዛ ይኸውልሽ ማርያም እንትና ሀና ይላል ከዚያች ቀን ጀምሮ ሀዘንተኛ መስላ አልታየችም ይላል። ከዛች ቅጽበት ጀምሮ ከዛች ማይክሮ ሰከንድ ጀምራ ከኤሊ ጋር ተነጋግራ እግዚአብሔር ማህፀኗን ራሱ የዘጋውን በርግዶ ከፍተ፣ የተቀባ ልጅ ሰጣት። የእስራኤል ነገስታትን የሚቀባ አሜን። የእስራኤል ነገስታት በማን ልጅ ነው የተቀባ? ሳሙኤል ልጅ። ከአንቺ ውስጥ የሚወጣውን እግዚአብሔር ለመሰሽ ያዘገየው ይኸውልሽ፣ የከበረ ነገር ስለሚወጣው የተበቀቀ የበሰለ ነገር ያወጣው። ስለዚህ አሁን ተፈተሻል፣ በኢየሱስም ተፈተሻል። አርነትን በላይሽ ላይ አውጪ። እንዳልሽውም ቅድም በቤትሽ በትልቁ ጌታ እኮ ነው ብለሽ ጻፊ። አሜን። ይኸውልሽ ነገሮች ስፍራቸውን እየለቀቁ ሲሄዱ ታያለሽ እህቴ። ይሄ ነው የሚሆነው። ይሄ አመት ማለት ነው 24ቱን ሰዓታት፣ ሰባቱንም ሳምንት፣ 12ቱንም ወር ጌታ እኮ ነው እንዳልሽ ያልቃል። እንዴ አሳ ላጠምድ እሄዳለሁ ብሎ በቃ ተስፋ ቆርጧል እኮ ደቀ መዛሙርቱ። ታውቂያለሽ ኢየሱስ ክርስቶስ ሞቷል። ከዛ በቃ አይነሳም ብሎ በቃ እነ ጴጥሮስ ምናምን አሳ ሊያጠምዱ ሄደዋል። ከዛ መጣና እንዴ ልጆች የሚበላ ያላችሁ አላቸው። ሄዳችሁ ታሳምቱ አለ። እንዴ ሌሊቱ ምን ስንጠብስን ደክም አድረናል፣ ምንም የለንም። እንግዲህ በሉ ወደ ቀኝ ጣሉ አላቸው። ከዛ በኋላ ወደ ቀኝ ጣሉ። በጣም ብዙ አሳ አጠመዱ ይላል። መረቡ ይኸውልሽ ሞልቷል ግን አልተቀደደም ይላል። ሞልቷል። ኦቨርሎድ ታውቂያለሽ፣ ኦቨርሎድ ከአቅሙ በላይ ጭኖ። እግዚአብሔር በረከት ሀዘን የለበትም በኢየሱስም። የእግዚአብሔር የሆነ ኢየሱስ ጌታ ነው። አንቺ ሴት በኢየሱስም የእግዚአብሔርን ነገር የተሸከሙ ሰዎች የሚገለጡበት አመት ነው። ኢየሱስ ጌታ ነው። ሃሌሉያ። ይኸውልሽ እህቴ ምሕረት የበዛለት መሳፍንት 5:7 ላይ ምን የሚል ቃል አለ ይላል። አንቺ ዲቦራ ሆይ አለ፣ አንቺ ዲቦራ ሆይ ለእስራኤል እናት ሆነሽ እስክትነሽ ድረስ ይላል። ለእስራኤል እናት ሆነሽ እስከምትነሽ ኃያላን ከምድር ላይ አነሱም አለቁም። ያንቺን መነሳት ያንቺን ከፊት ለፊትሽ ያለውን ዮርዳኖስን እንድረግጠሽ መነሳትሽን የሚፈልጉ ያንቺን ቀይ ባህር ከፊት ለፊት አለ በትርሽን አንስተሽ እንድስክትግደር አንቺ በቃ እናት ሆነሽ እስከምትነሽ ድረስ ኃያላን ከምድር ላይ አነሱም አለቁም ተብሎ ተጽፏልና አንቺ እህቴ ዛሬ ተነሺ በኢየሱስ አምላኬ። እንደ ባለ ጠግነቱ መጠን የሚያስፈልግሽን ዛሬ ማታ ይሙላብሽ፣ ሞላብሽ በኢየሱስ። ይኸውልሽ አንቺ ወጥተሽ ተነስተሽ ህፃናትን ከጎዳና ስታነሽ የእግዚአብሔር ቃል እየመገብሽ ከሶዶማውያንና ከግብረ ምናምን ስትፈርጃቸው ከጠላት የጠላት አናት ተቀጠቀጠ ማለት አይደለ? ይኸውልሽ የክርስቶስ ኢየሱስ እንደ ጋለ ነው ይላል። ይህ ከዛስ የዘንዶን አናት ክራሽ ያደረገው ኢየሱስ ጌታ ነው። ከአንቺ ውስጥ የሚወጣው የትኛው ቅባት ለዘንዶ እረፍት ስለሚነሳ ለዘንዶ መናወጥ መጠበሽ ሁከት ስለሆነ አንቺን አስጨነቀሽ አጣበበሽ። አሁን ግን ይኸውልሽ ልንገርሽ አይደለ? አሁን ግን ማለት ነው በኢየሱስ ስም 2016 መጣ። አሁን ግን ማለት ነው ኢየሱስ ጌታ ነው። ከፊት ለፊት የሚወጣ ነገሮችን ለመክፈት ቁልፍ የማያስፈልገው ኢየሱስ ጠላት እንደፈለገ ይዝጋ፣ ተይው ይዝጋ፣ ከፈለገ ቁልፉን ይብላው ይዋጠው። ነገር ግን ማለት ነው ልንገርሽ አንድ መጨረሻ በሮችን ለመክፈት ቁልፎ የማያስፈልገው የነገስታት ንጉስ የጌቶች ሁሉ ጌታ ከፊት ለፊት ሲወጥቷል። አሜን። ኢየሱስ ጌታ ነው።